ሻሎም ቅዱሳን፣ ዛሬ የምናየው የእግዚአብሔር ሐሳብ ሰዎችን እንዴት ነው የምትቀበለው የሚል ሲሆን አንድ አምስት ነጥብ እናገራለሁ። መጀመሪያ አንዳንዶቻችን ሰዎች የምንቀበላቸው በውጭ ሁኔታቸው፣ መልካቸው፣ ቁመናቸው ሊሆን ይችላል፣ አይ ጤንነታቸው ሊሆን ይችላል። በውጭ ሰውነታቸውን ወይ በውጭ ሁኔታቸውን አይተን ነው የምንቀበላቸው። አንዳንዶቻችን ደግሞ ይህ ነው በተለያየ በአገር ሊሆን ይችላል፣ በዘር ሊሆን ይችላል ይህ ነው ቅርበት ያለው ከኛ ጋር ወይም ቅርበት የሌለው እኛ ጋር ብለን ነው የምንቀበለውና የምናረቃቸው። አንዳንድ ደግሞ በተለይ በሰለጠነ ዓለም ደግሞ በቀለም ጥቁር ነው ነጭ ነው እየተባለ ደግሞ ሰው ሊቀበለውና ሪጀክት ያደርጎ ታይታላችሁ። አንዳንዶቻችን በቻይ ስንመጣ ደግሞ በመንፈሳዊ እድገትና ብስለት ሰዎችን ስንለያይ እናያለን። በመጨረሻ አንዳንድ በጣም ደከም ያለ አእምሮ ያለው ሰው ደግሞ በዘር በቋንቋ በአገር ሊለያይ ይችላል፣ ወይም ደግሞ አንዱን ሊቀበለው አንዱን ሊጥለው ይችላል። መጽሐፍ ቅዱስ ግን እንደ ክርስቲያኖች ዳግም እንደተወለድን ሰዎች እንዴት መቀበል እንዳለብን ሲነግረን ሮሜ 17 ቁጥር 7 ሁለት አይነት ሰዎች ነበሩ፣ ስጋ የሚበሉና ጎመን እንዲበሉ አትክልት የሚበሉ ሰዎች ነበሩና ለሁለታቸው በጣም በብዙ ስላችሁ አንዱ ለአንዱ በጥሩ መልክ አያዩም ነበርና ጳውሎስ እንደዚህ አለ፣ ወንድምህን ወይ እህትህን ክርስቶስ እንደተቀበለ አድረግ ወይ ክርስቶስ በተቀበለብህ መንገድ እሱን ተቀበለው ይላል። በጣም ከባድ ነው። ክርስቶስ ለእኛ በየት ሁኔታ ነው የተቀበልን ካልን ወደ ሮሜ 5 ከ1 እስከ 10 ስንመጣ አራት አይነት ሰዎች ነበርን። አንድ ደካሞች፣ ኃጢአተኞች፣ የእሱ ጠላቶች፣ መጨረሻስ አመፀኞች ነበራችሁ ይላል። እንዲሁ ያለን ከወደደንና ከተቀበለን፣ ስለዚህ ያለ መቀበል ምክንያት የለም ማለት ነው። በዚሁ መልክ ነው ሰዎች የምንቀበላቸው። ለዚህ ሁለተኛ ቆሮንቶስ 5 ከ14 እስከ 17 ሐዋርያ ጳውሎስ ክርስቶስን ራሱ በሰው መንገድ ያየው ነበር፣ አሁን ግን እንደ እግዚአብሔር ወይ ደግሞ እንደ እግዚአብሔር ልጅ ነው የሚያየው። ሰዎችም አለ በውጭ ሁኔታቸው አይ ነበር፣ ለካ አንድ ወደ ክርስቶስ ከገባ እሱ አዲስ ፍጥረት ነው አለ። አሁን ሰዎች የምትመለከታቸው አይ ምን ነው? ጳውሎስ በጌታ ነው ማያቸው አለ። የሮሜ መጽሐፍ ደግሞ ሲናገር ወንድምህን እህትን ክርስቶስ እንደተቀበለው አድርገህ ተቀበለው። በጣም አንድን ሰው ለመቀበል በጣም ካስቸገረህ አንተ በጣም ደስተኛ ሆኖ እንዳልተቀበለ ኢየሱስን አወቅ። ኃጢአትን ሲሸከም ደስተኛ አልነበረ። ማወቅ ያለብን ነገር ህይወታችን ያማረ ሆኖ የተቀበለን ጌታ የለንም። ተበላሽተን በወደቅን ሰዓት፣ ሞተን በነበረን ጊዜ ህይወቱ ሰጥቶን ያስነሳን። ስለዚህ ማንኛውም የሰው ዘር በየትኛውም የዓለም ክፍል ይኑር፣ ምን አይነት ኑሮ አለው፣ ምንም በግምት ሳይስገባ ለሆነ ሰው ጌታ ኢየሱስ እንደተቀበለን መቀበል ይገባናል። ዛሬ እንግዲህ ሪጀክት የምታደርጉት የማትቀበሉት ወይ በህይወታችሁ ላይ ስፍራ የሌለው በጣም የምጠሉት ሰው ካለ በህይወታችሁ ላይ እንዴት ጌታ እንደተቀበላችሁ ማሰብ ይገባችኋል። እንዲሁ ከወደዳችሁ እንዲሁ መውደድ ብቻ ነው ያለባችሁ። የእኛ ስራ እሱ ነው። አብ ያደረገው በልጁ በኢየሱስ ክርስቶስ መድገም ነው። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቱብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቱብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሶ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈውን የዩቱብ ቪዲዮዎችን ለማግኘት አማርኛ የሚለውን ምልክት ይጫኑ። እናንተ ተባርካችኋል።